Kaka, Casablanca, from Jamaica, my name is Berbanka, Yachakaswa, Muka, Sola Alders, Sawal Naka, Yeneka Ningin, Bachamatifi, Naka Naka, Blanca, Casablanca, from Jamaica, Berbanka, Weka, Severis, no, Zublanca, Moody Mindino. من كان يوكا يمس اللاس شوكاكا اشي ما نمبر يوبا اوبا انا تياكي دي قالو اني قالب قوالا انت تكير سبت عندم اشي زلالم كمفسات زلالم كمفسات عندقزي مارات عدل لم درس هبت الموكر زلالم كمفسات قتبلو مارات عدل لم زلالم كمفسات موكر زلالم كمفسات بك ايفسو مارات አይደለም ዘላለም ከመፍሳት አንድ ጊዜ ይመቀዘል ዘላለም ከመፍሳት አንድ ጊዜ ይመቀዘል ዘላለም ከመፍሳት አስገሩዚ የመረይ ነው አስገሩዚ እንዴ ወንድማቹ አይደለም ስንት አመት ከነ ሸለፈት ነው እንጂ ወንድም ለመቼ ነው በቃ አስገሩዚ እንዴ ቆሰቁሷል ለአንድ ሸለፈት ሁሉ አመት ተሸክሚና አንተ ማለት ወንድም መከታ በቃ የመረይ ነው ከስር ደቃ አረግላችኋል ተቀበል ሪሚዲያል እንጂ መስተማሪ ናችሁ እስኪ መጀመሪያ ግቢ ወቃችሁ ተቀበል በ150 ውጤት ግቢ የገባው ሰፈር ተቀምጠ ለባንዳ አትሆን ነው ተቀበል ካፌ ስትገቡ አቤት ሞራላችሁ ባንዳ ወር ቆይታሽ ትባረራላችሁ ተቀበል ያገሬ ኤክስትሪም ተሸክመሽ መተሽ ተመለሻታለሽ አንድ ወር ቆይተሽ ተቀበል ምስጋና ለብሬ አድርሱ ባካችሁ ለኛ መደበሪያ እናንተ ላካችሁ ተቀበል በጣም አሳዘኑኝ ቤተሰቦቻችሁ ብር ስታስልኩ ለዋይፋይ መታችሁ ጀምሮ በመልካም አቀባበል ተቀበለን ከጣሊያን ባስመጣ ነው ቦኖቺ የተባለው ስታንዳርድ ሶፋ ጎኖን አሳርፈው በፊሉ ወባ ተመርቆ ወጣው ሼፍ ሙስጤ የተዘጋጁ ጣት የሚያስቆረጥሙ ጾናቾችና ዳቦች በሚገርም መስተንግዶ ይስተናገዳሉ እንደ ወይን በሚቋለሉ ሻያችን እንጥሎን ይልጣሉ ካሻውት ከጓደኛው ጋር ፈታ ብትንዘና ይላሉ የድካም ስሜት ቢሰሙ ሊጥማውቋት ተቃነው ወገሻችን ራስዎ ሪላክስ ያረጋሉ ኬሲ ባስገባነው 70 ሲኒማ ዘና ፈታ ይላሉ እንቅልፍ ቢሉት ከጎፋ ባስመጣ ነው የጭርፍራሽ ራስዎን አድሴ ነው ቃሉ ከውጭ ለሚመጡ ነጻ የትራንስፖርት አገልግሎት እንሰጣለን መኪና ይዘው ቢመጡ በቂ ፓርኪንግ አገልግሎት አስተማማኝ ጥበቃ ጋር የሰፈራችን ኩራት Hello ጤነስ ጥለኝ ቱቱቱ በርገር ቤት ምን እንታዘዝ ዴሊቨሪ ፈልጌ ነበር ቦታው የት ነው ወንድሜ ቱሉ ድምቷን ጭልኝ በያ ወይ ኮንዶሚኒየም ቢደርሰኝ ማልመጣም እኔ እንደ ጥርሳኪ ማስተዋቀ ቴክኒካል ቃላት አይቻለቅም ታማሚው ራሱ አይገባውም የሴራሚክ ኢንሌ ፕሮስቶዴንቲክ እና ፍሮሮዴንቲክ ህክምና ጀምረናል በ3D ዶፕለር ማሽን ኮፕለር ምናምን ሴራሚክ ሜታሎ ሴራሚክ ኢንሌ አውትሌ ኦቨርሌ ምናምን ካለቀ በኋላ ማስተዋቀው ምን አሉ ጥርሴናም ወይ ነበር ይሰራሉ ይላል ሰው ምን አለ አማርኛ አንሶ ነው ሴ አርቲፊሻል ጥርስ እንተክላለን የታመመ ጥርስ እናከማለን የተነቃነቀ እንቀላለን ያ በጣም ዘመናዊ ነው ቤታችን ንጹህ ነው ኑና እዩን ከጥርሳችሁ ጋር በተያያዘኛ አለንላችሁ እንዳው በቂ አይደለም ስልጡኔ ምንድነው ፕሮስቶዴንቲክ ምናምን ጥርሳኪ ምን እንደኔ ታማሚ እኮ ነኝ እንደገና ሌላ በሽታ ለምን ጨምርብኛል ጥርሴ ላይ I'm gonna make a ball and a bag with the ball and the body with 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 the body
اني والله ودالو قراچو يا غباچ سيت بتام تادلالچ انيون باغبا مات نو اتاغبيني منچ انچي اتاغبيني ايه اندمدي بقى باغبا بلاشات عايسفلغم اندزا مكتت اتاغبيني بقى انچي اتاغبيني يوتي انچي كوزي بالفوا اتاغبي قومي سلام سنش كو يوتي يعني زيكا يا انچي چاپستيك كو نو نچو تيشرتين ينكاو زيكا متش بانچي چاپستيك كو ني كغل فريندي غا تطالچالكو زيكا كونيش انچي انچي كوزي قوتي لاي كونيش ما نو درتي لاي كونيش እሺ ቀይል በበቃ በፍቅር ያሹ ይማንፈቀርም በፍቅር ቀይርልኝ አበሻ እጅ አይሰጥም በዚህ ኑሮ ድነት ኢንስታግራም ላይ ተሳስተታችሁ ከገባችሁ ብዙሃኑ እህቶቻችን ማዊክነስ ብለው ቸኮሌት የሆነ ትዊክስ ምናምን ወይ ደግሞ የሆነ ኪትካት ምናምን አናተ ላይ ፖስት ያረጉባል ማማይ ያንቺ ዊክነስ ፓስታና ፍርፍር ናት ባልጨው በቀዩ ይያልሽ እየደበደብሽ አራን ሰካከስ ተው እንዴት ነው ዶክተር? ሰላም ነው ዶክተር? እንዴት ነህ? ሰላም ነህ? አለን አለን። ሁሉ ሰላም? በሽተኞቹስ? አሉ ደህና ናቸው። እኔ ያለው ምን ይሆናሉ? ምን ማክት ላንተን አንድ በሽተኛ አይኑ ጠፍቶ መጥቶ? አይኑ ጠፍቶ? ይገርማል። የበግ አይነ ተክየለት? የበግ አይነ? ይገርማል። እሱ አሁን 6 ሜትር ነው የሚያው። 6 ሜትር ያህል? 6 ሜትር። አንተ 6 ሜትር ትላለህ? እሺ። እኔ ጋር የመጣችሁ በሽተኛ ጣቷን ተቆርጣ መጣች። ጣቷን ተቆርጣ? ይኸውልህ ከዛ በኋላ የላምጡት ተከልኩላት። የላምጡት አሁን ይወል በቀን 6 ሊትር ተጣለባለች። የላምጡት ተከልክላት? አዎ። ለመሆኑ ማን ነገረ 6 ሊትር መታለባል? ማን እንዳየ ታቀለ? አንተ በጋ አይኔ ተከልክለት ሰው ይያል አይደል? እሱ አይቶ ነው ነገረኝ። ከተገናኘን 15 አመት ሆነን አይደል? ታኒ መታጠቢያ ቤት ደርሼ መጣውሽ። እንደ ዮርዳኖስ እስቲ ስለ ልጆቻችን እናውራ። ምን የመሰለ ስኬታማ ሰው ሆኖልኛል መሰለ? ባለፈው ራሱ ለሚስቱ የሰጣት መኪና መሰለ? የኔ ልጅ ስኬታማ ነው። ለፍቅረኛው ምን እንደሰጣት ታውቃለህ? መኪና ላምበርጊኒና ባለ 5 ተደራራቢ ፎቅ ቤት። ስለምን እያወራችሁ ነው? ስለ ልጆቻችን ስኬት እያወራን። ኧረ እባክህ የኔ ልጅ ስኬታማነቷን ነግሬሃለሁ። እንዴት አይነት ቀልጣፋ መሰለች? ሁለት ወንድ ባንድ እያጫወተች አንዱ ቤትና መኪና አንዱ ደግሞ ቤት ሰጣት። አንተ ግን በቃ ምንም አትወደኝማ? አረ ነው ወድሻለሁ። በእናትህ አንድ ቀን እንኳን ጋብዘኝ አታውቅም። አረ ጋብዝልሻለሁ። እኔ ኮሾሎታ እውነት ትጋብዘኛለህ? የምር ሮዛው ዘ እኔ ጋብዝሻለሁ። ምን እሺ፣ እኛ ሰፈር ቦሌ ሄደን ትጋብዘኛለህ? አረ ጋብዝልሻለሁ። ምን ችግር አለ? እኔ ጋብዝልሻለሁ። ምን ችግር አለ? ግን አንድ ጥያቄ ጠይቃለሁ ብዬ በጣም በቃ ይፈራዋለሁ። ሁሌ ጠይቃለሁ እያልኩ ምን ችግር የለውም ጠይቀኝ። እኔ እፈራለሁ፣ አፍራለሁ። እኔ ታውቂያለሽ በጣም ነው ማለት ችግር የለውም ጠይቀኝ። እሺ በእናትሽ ምንድን እሺ በቃ እናንተ ሰፈር ማለት በየአይነቱ ስንት ነው? እዛ ቦሌ ምንድን ነው? ተመቷል ተመቷል ተመቷል። ወይኔ አበሻ መሆን በእናት አሁን በዚህ ችግራችን ነው ቁምጣ ለብሰን ሰፈር የምናሳልፈው? አረ በስመ አብ የኔ ሳያሳስብም እኔ ይብላኝ ላንቺ አያሳስብም እንዴ? አዋ ያንቺ ቆጫለማ ውስጥ አመድ በዱቄት ካላሉ አረ ዝም በል በእናት የዚህ ነው ነው የናይጄሪያ ሀገር እያየ ነው እና እሱማ ፍፉ በልቶ ነው የሚሆን። እንዴ እንዴ አበሻንሽ እየወሯችሁ አንዴ ዋማሪ አበሻ እንደዚህ አይነት ነገር አለው? ከየት መጥቶ ነው? ወጠረ ብላ ወጠረ ስራ ስፖርት ዝም ብለ ማውራት። አረ እኔ እየበላው ነው እየሰራው ነው። አረ በእናትህ እግሩን አይተዋል ግን ወጥረንማ መስራት አለብን። አራው በእናትህ አበሻን እንያልን እያማረን ጂም ጂም በቃ አቤት ልጄ ጋሼ የሚከራይ ቤት አለ አይደል? አዎ አለ ልጄ። እና ዋጋው ስንት ነው? ያው አንድ ቤት የሚከራየው 5000 ብር ነው። እርሶ ሲሞቱ እኔ ነው ቤቱን የሚያወርሱት? ሞጣ ፎጣ ሞጣ አንተ ፎጣ አንተ ቅማላ ምን እንደ አንተ አይነቱ ቅማላም ተጭቃጥፍጥፍ ነው የምሰራው። አንተ እርኩስ ባዶ እግር ሪቨርካችሁን ባዶ እግር እንደሆናችሁ እናት ሞጦች ከበረኛ ከምትረኛ ናችሁ እኮ እናንተ ቅማላ ነፎዝ። ምን የምታውቀው ነገር አለ አንተ አንጎል ሬሳ በሽተኛ ናችሁ ተቀላላ። በልታችሁ ማጠጉ ሴክሳሞች ናችሁ። ሰውነቴ መጣ ትክል እንኳን እንዳንተ አጥንት አልበዛም።
ውስጥ የሰረቀኝ ልክ እንደወሰዱ ብልክ እንደሌለ ስታቆ ምን ተሰማ? ፎልን ያቀፍኩት ወሉ ምን ያርገ? እኔ ግራ ገባኝ። በቃ ምን እንደተፈጠረ የሆነ ሳለ ትዝ አይለኝም ነበር። ለሆነ ደቂቃ ከራሴ ጋር ነበርኩ። እዛ ዘልዬ ፖልን ያቀፍኩት በቃ ሰው አጣሁ። ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። ባልቼ እንዳልበላ ጠጥቼ እንዳልጠጣ ያረገኝ ፍቅርሽ ነው። መቻጣው መቻጣው ከሰው ጋር አውጥቶ ያረገኝ ብቸኛ አውቃለሁ ፍቅርሽ ነው የመዘዘኛ